በክልሉ የተከሰተው የሰላም እጦት በዘላቂነት እንዲፈታ ግጭት ውስጥ የገቡ አካላት የሰላም ካውንስሉ ያቀረበውን የውይይትና የድርድር ጥሪ ተቀብለው ወደ ተግባር እንዲገቡ አሚኮ ያነጋገራቸው የምስራቅ ጎጃም ዞን ነዋሪዎች ጠየቁ። የምስራቅ ጎጃም ዞን አስተዳደር በበኩሉ አሁን የተገኘው አንጻራዊ ሰላም ዘላቂ እንዲሆንና የሰላም ጥሪ ወደ ተግባር እንዲቀየር መላ ሕዝቡ ባለቤት ሊሆን ይገባል ብለዋል። ዘመኑ ይርጋ። የአማራ ክልል ግጭት በውይይት እንዲፈታናም ክልሉ ወደ ቀድሞ ሰላሙ እንዲመለስ ህዝቡ እየጠየቀ ይገኛል። የክልሉን የሰላም እጦት በዘላቂነት ለመፍታትም ከሚደረጉ ህዝባዊ ውይይቶች ባሻገር ከሰሞኑ የሰላም ካውንስል ተቋቁሞ ተፋላሚ ኃይሎች በአስቸኳይ ወደ ውይይትና ድርድር እንዲገቡ ጥሪ ቀርበዋል። የሰላም ካውንስሉ ያቀረበውን ጥሪ በተመለከተም የተለያዩ የህብረተሰብ ክፍሎች አስተያየታቸውን እየሰጡ ይገኛል። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የምስራቅ ጎጃም ዞን ነዋሪዎችም በግጭቱ ምክንያት ህዝቡ ለከፋ ቀውስ መዳረጉን አንስተው የሰላም ካውንስል ተቋቁሞ ተፋላሚ ወገኖች ወደ ድርድር እንዲመለሱ ጥሪ መቅረቡ ተገቢ መሆኑን ገልጸዋል። ህዝባችን እየተበደለ ነው። ትምህርት ቤት ተቋርጧል። ማዳበሪያ በሰዓቱ ሊገባ አልቻለም። መንገድ ተዘግቷል። ሕክምና ማግኘት አልቻለም። ህዝቡ መድኃኒት ቆሟል። ማነው አሊ ዶሮ የሚባል ሸዋ ውስጥ ያን ማለፍ አቃተን እያልን እናለቅስ የነበረው አሁን ከቀበሌም መንቀሳቀስ አልተቻለም። ስለዚህ የእንቅስቃሴ አግባብነት እንደሌለው እያስረዳን ነው። ይህም የተቋቋመው አካል ጥሩ መሆኑን እናምናለን። በጣም ከባድ ችግር ውስጥ ምስቅልቅል ውስጥ ነው የቆየ ነው። ይሄ ጥያቄ ደግሞ እንግዲህ ብዙ ሰው ለምንድን ነው መንግስት የማይደራደረው፣ ለምንድን ነው በንግግር የማይፈታው የሚል ብዙ ሀሳብ ሲሰጥ ነበር። እውነት ለመናገር ይሄ ሰላም ካውንስል ችግር ይፈታል ብለን በጣም ተስፋ እያደረግን ነው። በተለይ ደግሞ ታጥቀው ጫካ የገቡ ወገኖችና መንግስትም ህዝቡ በስቃይ ውስጥ መሆኑን ተረድተው ሰላም እንዲመጣ የቀረበውን የድርድር ጥሪ ወደ ተግባር እንዲቀይሩት እንፈልጋል እንችላለን ብለዋል። ለህዝባቸው ሲሉ ለወገናቸው ሲሉ መጥተው ችግር አለን የሚሉትን አብረን እንድንፈታ ጥሪውን ተቀብለው ቢመጡ ናቸው የሚኖር መሆኑን ነው መልእክት የማስተላልፈው። ሞት ይብቃን፣ መገዳደል ይብቃን። ክልላችንን ወደ ኋላ ቀርነት እየከተትን ሆነው ወንድም ከወንድሙ ጋር እየተጋደለ ነው። የክልሉ ሰላም እጦት እየባሰ ነው። ይህ ነገር ደግሞ ሊቆም የሚችለው ሁለቱም ኃይሎች ወደ ጠረጴዛ መጥተው ያሉብንን ችግር ተነጋግረን ተከባብረን እና ተፈቃቅረን መኖር ስላለብን እባካችሁ ወደ ቀልባችን ተመልሰን ወደ ነበረ ሰላማችን እንመለስ። ለዚህ ደግሞ የሰላም ጥሪ ካውንስሉን መሰረት አድርገን እንነጋገር የሚል ሀሳብ ነው። ምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑም በግጭቱ ምክንያት ህዝቡ ለዘርፈ ብዙ ቀውስ መዳረጉን አስታውሰው አሁን የተገኘውን አንጻራዊ ሰላም ለማጽናትናም የሰላም ጥሪው ወደ ተግባር እንዲቀየር ህዝቡ ባለቤት ሊሆን ይገባል ብለዋል። ህዝቡ ተጎድቷል። ከጉዳቱ በመውጣት ደረጃ ላይ ነው አሁን ያለው። ይህንን አንጻራዊ የሰላም ሁኔታ ደግሞ ወደ ተሻለ ወደ ሰፋ እና ወደ ዘለቄታው መሸጋገር አለበት። ስለሆነም የመጀመሪያው ጥሬ ህዝቡ አሁን የተጀመረውን የመንግስት የሰላም ጥሪ ቀድሞም ይደከምበት እጅ ይዘረጋበት የነበረውን የሰላም ጥሪ በወጉና በተገቢው ተረድቶ አሁንም እያደረገ ያለውን የሰላም ፍላጎት ህዝቡ ይሄንን በሚገባ ማስፋት አለበት። ታጥቀው ጫካ የገቡ ወገኖችም እርስ በርስ መገዳደል ለውጥ የማያመጣ መሆኑን ተረድተው ለህዝብ ሲሉ በተደጋጋሚ ጊዜ የሚቀርቡ ጥሪዎችን ተቀብለው ችግሮችን በውይይትና ድርድር እንዲፈቱ ወገናዊ ኃላፊነታቸውን ሊወጡ ይገባል ነው ያሉት። በዚህ ችግር ተሳታፊ የሆነ ጫካ ላይ የገባ ኃይል ይበቃል፣ ራሱንም ጭምር እያጠፋ ነው፣ ህዝብን እያንገላታ ነው፣ ክልሉን ወደኋላ እያስቀረ ነው። ምንም ይሁን ምንም ጥያቄ ቢኖርም በነፍጥ ውጤት ማምጣት አይችልም። ስለሆነም ጥያቄ ያለው ሀሳቦችን ያለው ሰብሰብ አድርጎ በተፈጠረለት የሰላም ጥሪና መድረክ ተጠቅሞ በማቅረብ ችግሩም እንዲፈታ የህዝብ ችግር እና ሰቆቃም እንዲበቃ እንዲያደርጉ ነው በዚህ አጋጣሚ ጥሪ ላስተላልፍ እንፈልገው ማለት ነው።